ለኔ ሰላም ወገኖቻችን እንደምን አላችሁ? እግዚአብሔር የተባረከው ዛሬ ከእናንተ ጋር አብረን ልንካፈለው ማስበው ክፍል ስለ እግዚአብሔር ስጦታ ነው። መቼም አሁን የልደት በዓልን በተመለከተ ብዙ ሰዎች ብዙ ስጦታ ሲገዙ እናያለን። እኛም እንገዛለን። የምንወዳቸው ለምንወዳቸው ሰዎች፣ ቤተሰባችን ለሆኑ ሰዎች፣ ቅርብ ለሆኑ ሰዎች፣ የሥራ ባልደረቦቻችን፣ ለልጆቻችን የተለያየ ስጦታዎችን እንገዛለን። እና ይህ ዘመን ብዙ ስጦታዎችን መንገዛበትና ግን ዋነኛው እግዚአብሔር ያሰበውን ትልቁን እግዚአብሔርን ስጦታ ያረሳንበት ዘመን ቢኖር እንደዚህ አይነት ዘመን ይል። ስለዚህ ወገኖቼ ዛሬ እግዚአብሔር ምን ያህል ስጦታውን እንደሰጠን ምን አይነት ስጦታ እንደሰጠን አብረን እናይና ይህንን ስጦታ መቀበል ከፈለጋችሁ እንድትቀበሉን ጋብዛችኋለሁ። እግዚአብሔር የተባረከ ይሁን። እንዳልኳችሁ እንግዲህ ዛሬ ትንሽ ልናይ ምናይበት ክፍል ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ እስከ 11 ቁጥር ድረስ ያለውን አብረን እንመለከታለን። እግዚአብሔር አምላክ ሆይ አመሰግናለሁ ይህንን ድል ስለሰጠህን ለኔም ለወገኖቼ ቃልን ስለሰጠህን ማልፎን የዘላለም ቃል ስለሰጠህን ስሜ ተባረከ ይሁን። ቃልህ መስራት የሚሰራውን እንዲሰራ አንፈቅዳለን። መንቀል የሚነቅለው እንዲነቅል፣ ማፍረስ የሚገባውን ነገር ከውስጣችን እንዲያፈርስና መትከል የሚገባውን እንደሆነ አዲስ መፍጠር የሚገባውን ነገር እንዲፈጥር ለአንተ ጊዜውን እንሰጣለን። ሁሉን በኢየሱስ ክርስቶስ ስም እንጸልያለን። አሜን። እግዚአብሔር አምላክ የተባረከው
እንግዲህ የእግዚአብሔር ስጦታ የሚመስልበትን ቁጥ ከፊልጵስዩስ ቁጥር ምዕራፍ 2 ቁጥር 5 ጀምሮ እናነባለን። የእግዚአብሔር ቃል እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በመስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሁን የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እዚህ ጋር ሲጀምር ክፍሉ ምን ይላል? እግዚአብሔር ለሰው ልጅ የሰጠው ዋንኛው ስጦታ እንዳልኳችሁ ዋንኛው ስጦታ ሊጠፋብን ማይገባው ስጦታ አሁን ጨብጠን ከዚህ ፕሮግራም በኋላ እንወጣለን። እግዚአብሔር የመጀመሪያውን ስጦታውን ሲሰጥ ልጁን ኢየሱስ ክርስቶስን ከሰማይ ሰማያት ከክብሩ ላይ ሲሰጥ ምን ይላል? በእግዚአብሔር መልክ የሚኖረው ከእግዚአብሔር ጋር እኩልነት ያለው ራሱ እግዚአብሔር ይሆን ሁሉ ነገር የእግዚአብሔር ሙሉ በሁሉ ቦታ መገኘት በሁሉ ስፍራ መታወቅን ሁሉን የሚያውቅን አምላክነትን ባህሪ ያለው ራሱ እግዚአብሔር ይሆን ራሱ ከእግዚአብሔር ጋር መተካከልን ሳይቆጥር ምን አለላል ወረደልን። ለኛ ከሰማይ ያን ሁሉ ክብሩን ትቶ መጣልና እግዚአብሔር አያችሁ ምን ያህል ሰው እንደሚወድ ቀድም እንዳልኳችሁ መቼም ከምድር ላይ ምንም ፈልጎ አይደለም የፈጠረው ነገር ነው። ግን እኛ ብዙ ጊዜ ስንሰጥ አጠገባችን ላለ ሰው ወይ ሊመልስልን ለሚችል ሰው ወይንም ስጦታውን ሊመልስልን ለሚችል ሰው ነው። እግዚአብሔር ግን ስጦታውን ሲሰጥ ለምድር ባዶ ለሆነች ከሷ ሊቀበል ምንም ለማይችልባት ምድር ክብሩን እንዳለ ጥሎ ኢየሱስ ክርስቶስ እንደመጣ ይነግረናል ይሄ ክፍል። ከዛ ቀጥሎ ወረድልና ይህም ኢየሱስ ክርስቶስ የባሪያን መልክ ይዞ ያውም የሰውን መልክ ይዞ በጣም ይገርማችሁ ከእግዚአብሔር ጋር መተካከልን እኩል መሆን አለመቁጠር ብቻ ሳይሆን ዋና ክብሩና ኃይሉን ብቻ መተው ሳይሆን ሁለተኛ ደግሞ የሚያስገርመው ነገር ኦኬ ከላይ ያለውን ይተውና ይምጣ ወደ ምድር ሲወርድ ግን እንደ ሰው የሰውን መልክ የባሪያን መልክ ይዞ እንደ ሰውም ሆኖ ራሱን ባዶ አደረገ ይላል። በእንግሊዘኛው ላይ ሲናገር ስትሪፕድ ይላል፣ ልብሱን ልክ አውልቆ አውርዶ ያንን ሁሉ ክብሩን ያንን ሁሉ ስልጣኑን ያንን ሁሉ ኃይሉን ቁጭ አርጎ እንደመጣ ባዶ አርጎ እንደመጣ ይነግረናል። አቤት እግዚአብሔር ስጦታ ድንቅ ነው ወገኖች። ሶስተኛ ምን ይላል? እዛ ወርዶ ምን ይላል? በመስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። እንደ ሰው መገኘት ብቻ አይደለም ሁሉ ስልጣኑ መተው ብቻ አይደለም፣ እንደኛ ደግሞ ይበላና ይጠጣ፣ እንደኛ ደግሞ እንደ ሰዎች ይመላለስ ጀመረ፣ እንደኛ ደግሞ ይወጣና ይገባ ጀመረ፣ እንደኛ ድካም ይሰማው ጀመረ፣ እንደኛ ያዝን ጀመረ፣ እንደኛ ደስ ይለው ጀመረ፣ ያለቅስ ጀመረ፣ እንደኛ ይመላለስ ይበላ ይጠጣ ጀመረ፣ እንደኛ ከኛ ጋራ ያወራ የኛ ስሜቶች ይገቡት ጀመረ። ሰውን አግኝቶ ማጣትን በሽተኞችን አግኝቶ መፈወስን ቢያደርግም ሐዘኔታ ርራይ ልክ የሰው ባህሪ በሙሉ ያለውን የሰው ባህሪን ተካፈለ ይላል። ከኃጢአተኞች ጋር የሚገርማችሁ እኛ የተዋረድነው ሰዎች የእግዚአብሔርን ክብር የሌለንን ሰዎች ጋር አንድ ከኛ ጋር ተዋረደ ይላል። ከበውርደት በመስሉም ተገኝቶ ራሱን አዋረደ። ይሄ ትሁት ጌታ አቤት ስጦታው ትልቅነቱ! እግዚአብሔር የመጀመሪያ ክብሩን መተው ሁሉን ነገር መተው፣ ሁለተኛ ራሱን ባዶ አድርጎ ራቁቱን በሰዎች መካከል መጣ፣ ሶስተኛ ከሰዎች ጋር ደግሞ አብሮ የሰዎችን ችግር መካፈሉ። ይሄ ስጦታ አያምልጣችሁ ወገኖች። ይሄ ስጦታ ዛሬ ቤታችሁ ፊታችሁን አታዙሩበት፣ ና ወደኛ በሉት፣ አስገቡት። ተባረከ ስጦታ እንደኛ የኖረ እንደኛ የተመላለሰ ወገኖቼ። ማንንም ብርቱ መልአክ እግዚአብሔር አላከለልም፣ ማንንም ታላቅ ሰው አላከለልም። ሂድ አንተ ሂድላቸው፣ እኔ ዝም ይያለሁ፣ ኃይል ሰጣለሁ አላለም። ራሱ መጣ፣ ባዶ ሆኖ ሁሉ ነገር ትቶ ከኛ ጋር እንደኛ ይመላለስ ጀመረ። ይሄ ብቻ አልበቃው። የሚገርመው ነገር ቁጥር 8 ላይ እንደዚህ ብሎ ይቀጥላል፣ ለሞትም ይሁን የመስቀልን ሞት እንኳ ታዘዘ የታዘዘ ሆነ ይላል። ወገኖቼ መጽሐፍቱ እንደሚል በሕግ ላይ እንደተጻፈ ምን ይላል? በመስቀል ላይ የሚሞት ሰው የተረገመ ነው ይላል። እርግማን ሊሆንልን እኛ መሸከም የሚገባን እርግማን፣ እኛ መሞት የሚገባንን ሞት ሊሞትልን በመስቀል ላይ ሞተልን ይላል። አልበቃው፣ ክብሩን መተው አልበቃው፣ ባዶ ማድረጉ እንደ ሰው አልበቃው፣ ከኛ ጋር እኩል መመላለሱና በዚች ምድር ላይ ራሱ በፈጠረው መሬት ላይ በእጁ ሊይዛት በሚችላት መሬት ላይ መራመዱ አልበቃውም። ግን እንዲሁም ደግሞ የሞትን መራራን ጽዋ ሰው ሊሞት የሚገባውን ሞት እሱ ሞተልን። ክብር ለጌታ ይሁን። እግዚአብሔር ታላቅ ነው።
ስጦታው ታላቅ ነው ወገኖች እንደዛ ነው ሞተል የመስቀልን ሞት እንኳን የታዘዘ ሆነ ይላል ኦ ድንቅ ነው ይሄ ስጦታ ያምልጣችሁ ራሱን ለኛ ሲል የሰጠው ጌታ አያምልጣችሁ ራሱን ለኛ ሲል ህይወቱን አሳልፎ የሰጠው ጌታ አያምልጣችሁ ወገኖቼ ስለ ወዳጆቹ ሲል ራሱን ነፍሱን ከመስጠት በቀር ከዚህ በለጠ ምን ፍቅር አለ ራሱን እኛን ወዳጆች ለማድረግ በነገራችን ላይ እኛ ወዳጆች ሆነን አይደለም ሊሞትልን የተገባው የእግዚአብሔር ፍቅር የተገባን ጾታ የተገባን እኛ እሱ ዋንኛ ጣላቶች ነን እኛ ዋንኛ ኃጢያተኞች ነን እኛ ደግሞ በጣም ደካሞች ነን ማንንም ሰው ለደከመ ሰው ለኃጢያተኛ ሰው እንዲሁ ደግሞ ጣላቱ ለሆነ ሰው ጾታ የሚሰጥ የለም እግዚአብሔር ግን ጣላቱ የሆነው ኃጢያተኛ የሆነው ሰው እጁን ዘርግቶ ጾታ ይዞለት መጣ እሱም ኢየሱስ ክርስቶስ የተባረከው ልጅ ነው ይሄንን ስጦታ ተቀበላላችሁ መጨረሻ ላይ ስጠቀልል ምን አለ መሞት ብቻ አይደለም ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን መሞት ብቻ አይደለም ለኃጢአታችን ህይወቱን ለመስጠት ሲል ደግሞ በትንሳኤ ኃይል ተነስቶ የሱን ህይወት ከኛ ጋር አካፈለ አይገርምም ይሄ ስጦታ ህይወቱን አካፈለ ቁጥር 9 እስከ 11 ላይ ምን ይላል በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስሙም በላይ የሆነውን ስም ሰጠው ይህም በሰማይና በምድር በታች ያሉት ሁሉ በኢየሱስ ክርስቶስ ስሚን በረከቱ ዘንድ ነው ይላል መላእክቱም ሁሉ እግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ ነው እንዲመሰክር ነው ይላል ወገኖቼ ካለ ልክ ከፍ ከፍ አደረገው አሁን በአባቱ ቀኝ ተቀምጦ ስለኛ ይማልዳል ይጸልያል አንድ ቀን ደግሞ በክብር ተመልሶ ይመጣል ሲመጣ ይሄን ስጦታ እንዳያመልጣችሁ እያንዳንዳችሁ ዛሬ በምትኖሩበት ቤት ውስጥ ይሄን ድል አግኝታችኋል ክርስቶስ ኢየሱስን ልትሰሙ ይሄን የተባረከውን እግዚአብሔር ስጦታ እንድትቀበሉ ቤታችሁ መጣ ክሪስማስ ስጦታዎች ብዙ ትቀበላላችሁ በዩል ብዙ ጎባዎች ትቀበላላችሁ ከሰዎች ታገኛላችሁ አባቶች ቀን በእናቶች ቀን በልጆች ቀን ብዙ ነገር አለ በልደት ቀን ይሰጣችኋል ይሄ ግን የማያልፍ የዘላለም ስጦታ ነው ከዘላለም ሞት ወደ ዘላለም ህይወት የሚያሻግር የተባረከ ስጦታ ይሄ ስጦታ ይሄ በጎ ስጦታ ከላይ የሆነ እግዚአብሔር ስጦታ ያመልጣችሁ ይሄን ስጦታ ተቀበሉ እግዚአብሔር አምላክ ስለማይነገር ስጦታው የተመሰገነና የተባረከ ይሁን እግዚአብሔር በመጨረሻ ይሄንን ቃል ብያችሁ አብረን እንጸልያለን እግዚአብሔር ምን አለ? በዮሐንስ 3:16 ላይ የታወቀውን ጥቅስ ብዙ ጊዜ ወንጌል የተባለውን ጥቅስ ሲናገር ምን አለ? ዓለምን እንዲሁ ስለወደደ አንድያ ልጁን ለዓለም እስኪሰጥ ድረስ ራሱ ዓለምን ስለወደዳት አንድ የሆነውን ልጁን ስጦታ አድርጎ በፓኬት አድርጎ ሰው እንደሚያስቀምጥ ስጋን አዘጋጀለት ይላል። ሰውን አዘጋጅቶለት በሰው ውስጥ አስቀመጠና በሰው ሰውነት ውስጥ አድርጎ በምድር ላይ እንዲመጣ ለሁላችንም ቤት እንዲደርስ ይሄን ልጁን ሰጠ። ክብር ለጌታ ይሁን። በአጠቃላይ አሁን ዛሬ የተናገርኩትን ቃል እናገራለሁ። እግዚአብሔር አምላክ ይህን ስጦታ ለመስጠት ረጅም የሆነ ሰፊ የሆነ ረጅም እቅድ ነው ያለው። ኦ በእናንተ ላይ ያለው ዓላማ የፍቅር ነው ይላል፣ የሰላም ነው ይላል እግዚአብሔር። ከላይ ሆኖ ከአርያም ከእግዚአብሔር ዘንድ ክብሩን ለቆ ባዶ ሆኖ ለኛ መጣል። እንደ ሰውም ባዶ ሆኖ ቀረበ፣ ተበላለሰ፣ ተዋረደ፣ በማከላችን ሄደ፣ መጨረሻም የመስቀልን ሞት ሞተ። መሞት ብቻ አይደለም ከሞትም በትንሳኤ ተነሳ። አሁን አብ ከፍ ከፍ አድርጎታል በሰማያት ላይ አለ። ይሄን ስጦታ አሁን ደጋግሜ ብዙ ጊዜ አልኩት፣ ይሄን የተባረከ ስጦታ ወገኖቼ አይለፋችሁ። ጂህ ከእግዚአብሔር የቀረበን ብሩክ የሆነ ስጦታ አይለፋችሁ። እና እግዚአብሔር ሆይ ወደ ልቤ ግባ፣ ለተቀበሉትና በስሙ ላመኑት እግዚአብሔር ልጅ ይሁን ዘንድ ስልጣን ሰጣቸው ይላል። ትቀበሉታላችሁ ስጦታው? ዛሬ እግዚአብሔር ሲናገራችሁ በዚህ በቴሌቪዥን መስኮቱ ሲናገራችሁ ትቀበሉታላችሁ? ይሄንን ጌታ አስገባሃለሁ በልቤ ግባ ትሉታላችሁ? ጌታ ያያችሁ ስጦታውን ይዞ ሲመጣ ስጦታ ይዞ የሚመጣ በየልባችሁን በር በዚህ ሰዓት ያንኳኳል። ብትከፍቱልኝ ልባችሁን ብትከፍቱ ወደ አንተ ወደ ቤታችሁ ገባለሁ፣ ከእናንተ ጋር እኖራለሁ፣ አብሬያችሁ ምራ ተበላለሁ ይላል። ከዚህ ጌታ ጋር ስጦታ ይዞ የመጣ ከእናንተ ጋር ሊበራ አብሮ ራሱን ህይወቱን ሊያካፍላችሁ ለሚፈልገው ጌታ ልባችሁን ትከፍታላችሁ? እነሆውን ጊዜው ነው ወገኖች። ብዙ የልደት በዓል አካባቢ ላይ ብዙ ግርግሮች አሉ፣ ብዙ ስጦታዎች ለመግዛት አለ፣ ብዙ ወጪዎች አሉ። ዋናው ዓላማው ግን እግዚአብሔር ለሰው ልጅ ኢየሱስ ክርስቶስን ሰጣ የሚለው ስጦታ ሰጥቷቸዋል። ጌታ የተባረከውን ስለሰማችሁ እግዚአብሔር አምላክ በእውነት ይህን ስጦታ እንድታስተናግዱ እንድታስገቡ ከህይወታችሁም ከእናንተ ጋር እንዲኖር የዘወትር ጸሎቴ ነው። አሁንም በዚህ ሰዓት ከፈለጋችሁ ይህን ጌታ ሆይ አመሰግንሃለሁ ይህንን ቃል ስለሰማሁ አንተ ለካ ክብርህን ጥለህ እንደኔ ለኔ ብለህ ባዶ ሆነን የመጣው ራስን አዋርደህ በማከራችን እንድትመላለስ ምን አይነት ትህትና ነው ያሳየ? ኢየሱስ ሆይ እቀበልሃለሁ፣
ወደ ልብ ያስገባሃል አብሬ አብረኝ እንድትኖር እፈልጋለሁ ህይወቴን ላንተ ሰጣለሁ ኃጢአቴን በደሌን መተላለፊያን ይቅር በለኝ ከዘላለም ሞት ከዘላለም ጥፋት ከዘላለም ካንተ ከመለየት ባካድኝ ህይወቴን ላንተ ሰጣለሁ ማለት ኢየሱስ ክርስቶስ ይሄን ለሚል ሰው ስጦታውን ለሚቀበል ሰው ወዲያውኑ ይገባል አብሮቱም ከሱ ጋር ለዘላለም ይኖራል ክብር ለጌታው ስላደመጣችሁ እግዚአብሔር ይባርካችሁ አሜን Yesana gete Get out of here.
guys wanted to push Jesus in a corner. But one day Jesus said, hey, listen, I didn't come to bring you religion, because religion can never change a human's heart. Religion can never give you the joy that God promises in His words. Jesus said, hey, John 10 verse 10, I came that you will have life. I came that you will have life, and that more abundantly. The moment I got saved, I received life. I received abundance. So I want to really challenge those who are listening who don't know anything about Jesus. Please, there are people around here who would like to talk to you. If you're walking around with a great desire, maybe a need, maybe you're here at the end of everything, and you're here and you're not coincidentally walking around. When you hear people say Jesus loves you, He wants to change your life, He wants to give you a breakthrough. Maybe you're here, you have a terrible life, but God wants to really help you. And that's why we are here. I'm
ኢየሱስ ክርስቶስ ነው ታዳጊ ለኔሽል ማቴ ጌቴው ንብረቴ በሞት ጥላ ስሄድ አንድም ነገር አልበስ ሁሉ ልተዋለው በኢየሱስ አልፋለው ሁሉ ልተዋለው በኢየሱስ አልፋለው ከመቃብር ወዲያው ማንከተለኛል ዝናም ይከዳኛል አብትም ይተወኛል ቤቴ የሚረሳኛል ሁሉም ይቅር Jesus aguantaña que me cabe voy a alcanzar en alza no me quedaña apte mi tawñal bete mi resaña lo mi que Jesus aguantaña que me cabe voy a alcanzar en alza no me quedaña አብትሚታወኛል ቤቴ የሚረሳኛል ሁሉም ይቅር ኢየሱስ ያዋ